ይሁን አለ። ከጀሙ አካባቢ ነው የመጣሁት። የውጪ ፕሮሰስ በመጀመርበት ጊዜ HIV ቫይረስ አለብሽ ተባልኩ። በቃ ጨለመብኝ፣ ጨለማ ነው የሆነብኝ። በቃ እንጃ ምን በጣም ነው የተሰማኝ። ቅስሜ ነው በቃ ስብር ያለው። ከወለይታ ሆስፒታል ኤርፔር ያደረጉት ሚያመኝ ሱካር ግፊት አለርጂክ አንጀት ቁስለት አምቤ ባጀርዲያ ብለርዚያ ይህ መከራ ሁሉ በኔ ላይ አለብኝ። የምኖርበት ቦታ ቤንሻንጉል ነው። ካንሰር እንዳለብኝ ተነግሮኝ ነበረ። 8 ሰዓት ሌሊት ከዛ በኋላ አልተኛም ነበር። እስከ 8 ሰዓት ነበር የምተኛው። እስከ ሌሊት 8 ሰዓት ውጪ ሀገር ላለ ድርጅት አመልክቼ ነበር። ከዛ በፊትም ሰርቻለሁ እዛ ድርጅት ውስጥ ወጥቼ ነበር በሆነ ምክንያት እና ያ ድርጅት ደግሞ በምስራቅ አፍሪካ ካሉ ሰዎች ጋር ሁሉ ተወዳድረን የምንገባበት ነው እና ተወዳደርኩኝ። ያው በጣም ኃይለኛ ኮምፒቲሽን ያለበት ቦታ ነበር። መጀመሪያ ያለፍሻሉና ቀጥሎ ደግሞ እንደገና ተተናዋል። ሁሌ እኔ የሚያየው ህልሞች እኔን ሊያጠቃ የሚመጣ ጠላቶችና የጠላት አሰራር ሁሌ በህልም ያሳየኛል እና በዛ ምክንያት በቢዝነስ ጉዳይ የሆነ የታዘ ነገር አለና በዛ ጉዳይ በጣም የታዘ ገዘበ አኳያ በጣም ተናደድኩ። እንደዛ ያረገኝ ልጅ ትላንት አማኝ ሆኜ ባለው ቢዝነስ ላይ ነውና ኮብልስቶን አቅርቦት ምናምን ላይ ነውና በዛን ጊዜ እንደዛ አርጌ የተለያየ ነገሮች አርጌለት ስለደገፍኩ ያንን ውለታ በበቀል መለሰ ልጅ ገዘበን ይዞ ማለት ነው። በዛ ምክንያት በቃ ይሄን ልጅ ወይን ገላሉ ወይን እሱ ልጅ ሞታሉ ብዬ ወሰንኩ። ዱከም አካባቢ ነው መኖረው። ሽሮ ቤት ነው የተከፈተው፣ ምግብ ቤት ነው የተከፈተው። ተዘጋ። ሰዎቹ እኔን ሲያዩ እንደዚህ መሄድ ጀመሩ ዝም ብለው በቃ። በቢሮዬ ካሸርና ሴልስ አሉና ለካሸሯ ያው መከላከያዋን ካወጣችሁ ብዙ ጊዜ ሆኗታልና ማርገዝ ቆይታለች እንትን ካለች ትፈልጋለች፣ ግን ልጅ አላገኘችም። መከላከያ ነበራት አውጥታ ማለት ነው። አንድ አመት ያህል ትሞክራለች አልሆነም ነበር። እኔ ያለሁት እዚህ ነው። የትም ሀገር ወጥቼ አላቅም። አፍሪካ ሀገርም አይደለም ክፍለ ሀገር በአይሮፕላን እኔ ሄጄ አላውቅም። እና የሚመጣው ትንቢት ግን በጣም ብዙ ትልልቅ አገሮችን እንደምገባ ነው። ዘመኔ ሁሉ በማልቀስና በመቸገር ነው ህይወቴ ያለፈው በሙሉ። የመጣሁት ከሸጎሌ አካባቢ ነው። አንድ ለሆነ ጉዳይ የምፈልገው ፕሮሰስ ነበርና ለዛ ጉዳይ የሚያስፈልገኝ 15000 ብር እፈልግ ነበርና የለኝም ብሩ። ምንም በቃ ባትሪ ሎ ነው ኪሴ እንዳለ እንኳን 15000 ብር በቃ 15 ትቻለሁ እንደው ፕሮሰሱን ተወብየዋለሁ። ልጁ ቶ ስንት ስለማለት ተወብየዋለሁ። በቃ ምንም ክርስትናም አያስፈልግም መንፈሳዊነትም አያስፈልግም ከሌለ የለም። በነቢይ ሄኖክ አማካኝነት ፕሮሞሽን መጣ ይለኝ ነበረ። እዚህ ታስታውሱ ከነበረ ፕሮሞሽን ይለኝ ነበረ። ለእኔ ፕሮሞሽን የሚለው ቃል በዛ ሰዓት በማየውን ሲቹዌሽን ነው እግዚአብሔር ሲናገረኝ የነበረው። ምክንያቱም ፕሮሞት ልደረግ የምችልበት ባለውበት ቦታ ላይ ምንም አይነት ሲናሪዮ አልነበረ። ከእኔ በላይ እንግዲህ ልወጣበት የምችለው ሁኔታ አልነበረም እና ፕሮሞሽን እያለኝ እንግዲህ የተወሰነ ጊዜ ኮንፊውዝ ሆኛለሁ የት ልሆን። ምክንያቱም ከዚህ በላይ ይህ ድርጅት አዲስ አይከፍትም የሚል ነገር ውስጤ ነበረ። እዚህ ጋር ያው የድሮ መስሪያ ቤቴን ጠራው። እወዳቸዋለሁ ግን ያው ቻው በላቸው አዲስ ነገር መጥቷል አለኝ። ይሁን አለ፣ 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 ይሁን አለ። ፕሮፌት ማለት ነው። ጸሎት ቤት እዛ ይጸልይልኛል። ትመሰክሪያለሽ ወይ ይለኛል ማለት ነው። አዎ መሰክራለሁ። ትድኛለሽ። ኦኬ መሰክራለሁ አለ። ከዛ እጁን ጭኖ አጋንንት ያስወጣል ማለት ነው። እዚህ ጋር ያቃጠለኝ ነበር መጀመሪያ። እዛ ጋር ተቀምጬ ሂጂና ተመርመሪ፣ ቼክ አድርጊ አለኝ። ማቃጠሉ ተወኝ። ከዛ እዚህ ጋር ምን ተሰማሽ አለኝ። አይ እኔ እንጃ የሆነ ነገር ተሰማኝ፣ በቃ ደስ የሚል ነገር አልኩት ማለት ነው። እና ወደ ላፍቶ አካባቢ ወርቅነህ ምናምን ትልቅ ክሊኒክ ነገር ነው። እዛ ገባና ወደ ምርመራ ላብራቶሪ ሄዳለሁ። ከዛ ይወስዳል ማለት ነው። ከዛ በኋላ ውጤቱ ሲመጣ ልክ በሩን ክፍት አድርጋ እየሳቀች ነው። በቃ እኔ አላመንኩኝም እና ኔጌቲቭ ነሽ አለች። እማቀው ነገ በቃ እንጃ
ከዛ በሁለተኛው ደግሞ እዚው አካባቢ ቅዱስ ኡራኤል ሆስፒታል ድጋሚ አንደኛው ነው የሰጠው አይደለ በሁለተኛው እጂ ሰጠኝ እንግዲህ የለብሽም እየሳቀች ነው ምስተኝ ነበረው ከዛ በቃ የለብሽም ኔጌቲቭ ነሽ አለች ይሄን ባለኝ ጊዜ ብዙ ባልቆየ ቀናቶች ውስጥ የሆነ ኢሜል ወደኔ ይላካል ኢሜሉ ላይ ምንድነው የሚለው እንፈልጋለን እስቲ እናነጋግር የሚል አንድ ኢሜል በኔ ውስጥ በማን ነው ኢሜል ወደኔ ደረሰ ያ ኦፈሩ ከዛኛው የተሻለ ነው የሰጠኝ በጣም ቆንጆ ነው ከዛም አልፎ ተርፎ ደግሞ ምንድነው የውጭ ዜጋ በገባውና በወጣው ቁጥር ሰውየው ሰር ይያል እንደውም ጀርባው ተሰበረ እነዚህ የሚያከብረን ከሆነ አዲስ ክብር መጥቷል ክብር ለኢየሱስ የጨለማ መንፈስ አንተ በሰው እጅ እንድትሞትና ሰውን በአጥንት እጅ እንድትሞት የጣላ ሰራ ነውና ካንተ ይሰበራልና አንተ ደግሞ የእግዚአብሔር ሰው ነህ እና እግዚአብሔር ሰው ይሄንን ተናገረኝና ያገዛው ወዳው ሳምንት ሳይሞላ ግዜው እስቲ ተለቀቀልኝና እግዚአብሔርን አመስግኑልኝ ወደኔ ተዞረና ነብይ ቆም ያለኝ ስቆም ከዚህ ጀምሮ እዚህ ድረስ አያለው ይጢ ካንሰር ሆኖብሻል አለኝ እውነት ነው ተነግሮኛል ካሁን በፊትም ጸልይልኝ አልኩ ጸልየልኝ አስታወከኝ በጣም ብዙ አስመለሰኝ እግዚአብሔር ስሙ ይባረክ አየኝ ተፈውሼ ገባሁኝ እግዚአብሔር ስሙ ይባረክ አሁን ግን እስከ ጠዋት 5 ሰዓት ተኛ ወደ መድረክ ጠራኝና ሁለት ግሩፖች ሲከራከሩ ያለው ስላንቺ ግን የሆነ ከሰማይ የሆነ ወረቀት መጣ እነሱ እየተከራከሩ እጅሽ ላይ ገባች አለኝ ከዛ አለኝ ሳምንት ባልሞላ ጊዜ ውስጥ ያ ወረቀት ኦፈር ተሰጠኝ ማለት ነው እንትን አለ ፕሮፌሲ አመጣልኝና ከኔ 7 ጥፍ ቅባት ተቀብተሻል ብሎ አለኝና መጥቶ እጄን ነካና ሳት ወደኔ አለፈ ከዛ ልክ ወሬ ያወራል በመንፈስ ቅዱስ እንዳስተዋሪ መንፈስ ቅዱስ ንገሪያት ይለኛል ጥቅምት ላይ ታረግጃለሽ አልኳት ፋይናሊስት መጣ አርግዛ መጣች እዛው የተከፈተበት ቦታ ስራ የተሰጠው ቦታ ይከፈታል ብዬ አመኘ የመጣው ገባው እዛ ጋ መተጸለይክልኝ እዛ ጋ ቃል አወጣልኝ ስራዬ እንደሚቀየር ጨንቆሽ ነው የመጣሽ ይዋልከኝ እዚህ ጋ ጸለይክልኝ እኔ እዚህ ሆኜ አንተ ቃል ስታወጣ እዛ በሩ ተከፍቷል ሰዎቹ ሰራተኞቹ ማለት ነው ሊሮጡ ማለት ነው የሚገባውን ሰው አላመኑም ሁላ በዛ ሰዓት ነው ምሳ ሰዓት ላይ ነው በቃ በዚህ አርብ ቀን የመጣሁት 6 ሰዓት ላይ ምሳ ሰዓት ላይ ነው እዚ ሲጸለይ በቃ እዛ ነው የተፈጠረው እና የጣሊያን ሀገር የሚገኝ ማለት የአውሮፓ ፓስፖርት መያዝ ማለት በቃ መጠየቀው እንግሊዝ አሁን ስለምትወጣ ከአውሮፓ ህብረትና እስራኤል ብቻ ናት ለብሄድ የምፈልግ ኤምባሲ ውስጥ ገብቼ መውጣት ምች እንጂ መላው ዓለም ኦፕን ይሆን አሜሪካ የፈለኩት ካለ ቪዛ ምንቀሳቀስበትን ፓስፖርት ተለቋል ሆኗል ተብሎ ስምሽ ተለጥፏል ነበር የተባልኩትኝ ዛሬ 5 ሰዓት ላይ ያው የኔ ሆነ ጓደኛዬ ሙሉ የአውሮፓ ዩኒየን ህብረት አባል ነሽ የሚል ፓስፖርቴን ተቀበለኝ እና እግዚአብሔር ሱ ዝጋ በጣም በኃይል መንፈስ እየጸለየ እንደዚህ ያልፋል ማለት ነው ነገራችሁን አስለቅቃሉ አትቀበሉ ምናም ያለ እንደው በልመና ይሄ ነገር ማልኩና በቃ ዘልዬ ሪሲቭ አረኩኝ ማለት ነው ወሰርኩት ወዲያው በመንፈስ እንደወሰርኩት ተሰማኝ በውስጤ መሰከረልኝ ከዛ እግዚአብሔር መስክሬ ነው ማለት ነው በሰከንድ አልቆየ ስልክ ማጨናነቅ ጀመረ ኪሴን ማለት ጸልያለሁ እግዚአብሔር ስጠኝ ብያለሁ መልሱ ነው ዝም ብሎ አዛ ላይ አርጉኝ ነው ምናም ብዬ በጣም በቃ ተጨናነኩኝ ስልኩን አወጣለሁ ቴክስት አረጋግጣለሁ ሚቲንግ ላይ ነኝ ፕሊስ ምናም ፈጣኛ ቻሌንጅ ነው በቃ አንደኛ አማራጭ ወጥቶ ማናገር ነው አልኩና እዛ ጋር ወጥቼ ሳናገር ከሌ ባላለው በረከት ነው አለኝ ከአሜሪካ 56000 ብር ተልኮልኝ አለ እና አላመንኩም ተመልሼ ገባሁ በቃ የሰፈር ልጆች ምናም የቀለዱ መስሉኛል ዝም ብሎ እንትን ፌክ ያረጉኝ መስለኝ እንጂ ከዚህ እንደዚህ አይነት ስራ ማን ሰራው ይሄን ብር ሊያመጣውም የሚገባ ነገር የለም በቃ የለም ቅርብ ያለ ባንኬቱ ቶሎ ለመመስከር እንዲመቸኝ ብዬ ብሩንም ይዤ መጥቼ ለመመስከር እንዲመቸኝ ብዬ ቼክ ሳረግ ንግድ ባንክም የለም ዳሽንም የለም ደስ የሚለው ደግሞ ሁሉም ባንክ አለ በቃና ብራን ባንክ አርጓል በብራን ባንክ አካውንት ይሰጡትና ቶሎ ብዬ በታክሲ ሄድኩ ለብርካም ስታክሲ ስለዚህ ቲኬ ገርኩ እዛ ገብቼ ሰው ይሆን በረከት ጌታቸው በዚህ አካውንት እስቲ ብር እንደገባ ኢሊን አልኩት መታወቂያ ያስጠኛልኝ መንጃፍቃድ ይሰጡትና ኢሊን አልኩት ከዛ የለም አለ የዛን ጊዜ እምነት የመስራት እንዳለበት እርግጠኛ ሆንኩ እሱ የለም ካለ እኔ አለ ማለት አለ ከዚህ ጋር መንፈሱን ተቀብያለሁ ከዚህ በኋላ የኔ ጉዳይ እግዚአብሔር ሰጥቶኛል መቀበል የኔ ጉዳይ
ከዛ ልክ የለም ሲለኝ የለምማ ማለት አይቻለሁ አለ ቼክ አርጎልኝ ከዛ ሜቢ ፖለቲካል ችግር ስላለ ድጋሚ ሊደብሮ ሌላ ኮምፒውተር ላይ ሄዶ ሌላ ፒሲ ቼክ ሲያደርግ የኔ በፊት ያለች ወይ 4000 ብር ነበረች አጠቃላይ 60000 ብር ነው ከዛ እንዲ በቃ ሳት ይለፈ ናስ ብሬቱ ጌታ በኢየሱስ በኢየሱስ ነቃቅያ አሜን ነቃቅያለሁ ልክ መተን ቁጭ አሉ ከዛ በኋላ ጸሎትም ሲጸለይ ኢፍታ ስትል በቃ ራሴ የተፈታው ከኃጢአቴ ከዛ ሁሉ ጨለማ ወደ ብርሃን ይወጣው ነው መሰለኝ እዛ ቀን አለቀ።